ሰላም ሰላም ተመልካቾቼ እንዴት ናችሁ ዛሬም በሌላ የቢዝነስ ሀሳብ ተመልሻለሁ ዛሬ ይጅላችሁ የመጣወት የቢዝነስ ሀሳብ ስፔሻ አስፓልት ዳር ላይ ከሆነ ቤታችሁ ወይም ደግሞ አስፋልት ዳር ላይ ልትጀምሩት የምትችሉ በጣም አዋጭና ትርፋማ የሆነ የቢዝነስ ሀሳብ ነው ይህም ቢዝነስ ለመጀመር ትንሹ እስከ ስልሳ ሺህ ብር ያስፈልጋቸዋል ስለዚህ በዚህ ትንሽ የመነሻ ለትጀምሩት የምትችሉት የቢዝነስ ሀሳብ ነው እስከ መጨረሻው ከተከታተላችሁኝ ምን ያህል ወጪ እንዳለባችሁ ምን አይነት እቃ እንደሚያስፈልጋችሁ በዚህ ቪዲዮ ላይ የምና ይሆናል ቀጥታ ወደ ቪዲዮ ሶ ዛሬ በዚህ ቪዲዮ ላይ በ ብር መነሻ በትንሹ በ60 መነሻ ለተጀምሩት የምትሉት የቢዝነስ ሀሳብ ነው ይላችሁ የመጣሁት ስፔሻሊ ደግሞ ቤታችሁ አስፋልት ዳር ላይ ከሆነ በጣም አሪፍ ነው ቦነስ ነው ወጪያችሁን መቀነስ ትችላላችሁ የቤኪራይ ኪራይ መቀነስ ትችላላችሁ ሶ ስፔሻሊ ቤታችሁ አስፋልት ዳር ላይ ከሆነ ይህንን ቢዝነስ በሚገባ ሰርታችሁ ገንዘብ ትርፍ ማግኘት ትችላላችሁ ይህ የቢዝነስ ሀሳብ የጎሚስታ ቤት ነው ይህ የጎሚስታ ቤት ለመጀመር ምን ምን እቃ ያስፈልገናል ዋጋ ስንት ናቸው የሚሉትን ዛሬ በዚህ ቪዲዮ ላይ እናያለን ኮንሲደር ብታደረጉት በጣም ምርጥ የቢዝነስ ሀሳብ ነው ብዬ ያሰብኩት ነው ይላችሁ ይመጣት የጎሚስታር ቤት ለመጀመር በመጀመሪያ ምን ምን እቃዎች ያስፈልጋሉ ዋጋቸው ስንት ነው የሚለውን እናያለን የመጀመሪያ የሚያስፈልጋችሁ ኮምፕረሰር ነው ይህ ኮምፕረሰር መቶ ሊትር መግዛት ትችላላችሁ መቶ ሊትሩ በቂ ነው ይህ መቶ ሊትር ኮምፕረሰር እስከ 50 ሺ ብር ማግኘት ትችላላችሁ በመቀጠል ከኮምፕረሰሩ ሌላ ሆዝ ያስፈልጋቸዋል አንድ ሜትሩ ሆዝ 250 ብር ሶ 20 ሜትር ብትገዙ 20 ሲባዛ አምስት ሺ ብር ወጪ ይኖርባቸዋል በመቀጠል ፕሬር ጌጅ ያስፈልጋቸዋል ፕሬር ጌጆቹን ከ እስከ ሺ ብር ማግኘት ትችላላችሁ ትናንሽ ሌሎች ወጪዎች ይኖሯቸዋል ላይክ መፍቻ መውረድ መዶሻ መፈልቀቂያ እነዚህና ሌሎች ጥቃቅን ወጪዎች ይኖርባቸዋል እነዚህን ጥቃቅን ወጪዎች እስከ አራት ሺ ብር ይፈጅባቸዋል ማለት ነው ሶ በጠቅላላው እነዚህን ወጪዎች ወይም ደግሞ እቃዎች ካማሏችሁ ቀጥታ ጎሚስታ ቤቱ መክፈት ትቻላችሁ ታዲያ ጎሚስታ ቤት ከመክፈታችሁ በፊት ትክክለኛ የሆነ ወይም ደግሞ ፕሮፐር የሆነ ሙያ ሊኖራችሁ ይገባል እንደምታውቁት ያለምንም ሙያ ስራ ቢዝነስ መጀመር ትንሽ ከበድ ያለ ነው ስለዚህ ስፔሻ ደግሞ ሙያ ተኮር የሆኑ የቢዝነስ ሀሳቦችን ስትሰሩ በቂ የሆነ ሙያ ወይም ደግሞ በቂ የሆነ ስልጠና ልታገኙ ይገባል ይህን ቢዝነስ ከመጀመራችሁ በፊት ሙያው አለኝ ወይስ የለኝም የሚለውን ነገር ማሰብ ይኖርባቸዋል ከዛ ባለፈ እንግዲህ እግዚአብሔር ፈጣሪ የሰጣችሁን አየር ተጠቅማችሁ ይህን ቢዝነስ ማጣጣፍ ነው ምናልባት ሰፋ እርግታችሁ መስራት ከፈለጋችሁ ሌሎች ኢኪመንቶችን ወይም ደግሞ መሳሪያዎችን ተጠቅማችሁ እያ ያበዛችሁት እያሰፋችሁት መስራት ትሻላችሁ ይህ የቢዝነስ ሀሳብ በትንሽ መነሻ ብር ልትሰሩት የምትችሉት የቢዝነስ ሀሳብ ነው አይሆፕ እንደወደዳችሁት ተስፋ አረጋለው ምናልባት ደግሞ ቤታችሁ አስፋልት ዳር ካልሆነ የቤት ክራይ ወጪ ይኖርባቸኋል ከዛ ባለፈ ደግሞ ምናልባት ሙያ የለኝም ግን ይህም ቢዝነስ መጀመር ፈልጋለሁ ካላችሁ ደግሞ ሰው ቀጥራችሁ ማሰራት ትሻላችሁ ሰው ቀጥራችሁ ካሰራችሁ ደግሞ ሌላ ተጨማሪ ወጪ የ ወር ክፍያ ይኖርባቸኋል ማለት ነው ሶ ለመነሻ ያህል ይሄንን ካልኳችሁ እናንተ ደግሞ ቢዝነሱ ላይ በይበልጥ ጥናት አድርግታችሁ የጎደለው ሞልታችሁ ቢዝነሱን መጀመር ትችላላችሁ ምናልባት ደግሞ እንደዚህ አይነት ተመሳሳይ በትንሽዬ የበጀት ሊጀመሩ የሚችሉ የቢዝነስ ሀሳቦችን ቶሎ እንዲደርሳችሁ የዩቲብ ቻናሌን ሰብስክራይብ ማድረግ እንዳትረሱ አብዛኛው ተመልካቾቼ ሰብስክራይበሪ አይደላችሁም አክሽዋሊ ከዘጠና በላይ ተመልካቾቼ ሰብስክራይብ ያላረጉ ናቸው ለእናንተው ጥቅም ምናልባት ወደፊት አይታወቅም ምናልባት በትንሽ የመነሻ ገንዘብ የሚወጡ የቢዝነስ ሀሳቦች ሊኖሮች ስለሚችሉ ቶሎ እንዳያመልጣችሁ ቪዲዮውን ላይክ ሰብስክራይብ እንዲሁም ደግሞ የኖቲፊኬሽን አይከኗን ኦን ማድረግ እንዳትረሱ በቀጣይ ቪዲዮ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለው ሰላም ሁኑልኝ ቻው